አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። እንደምን አላችሁ? ትዳችሁ በክርስቶስ ዘመዶች ቤተሰቦቼ፣ ይህን ጊዜ የሰጠን አምላካችን በምስጋና ይገባዋል። እንግዲህ ዛሬ ማጠቃለያውን የሮም መልእክት ነው የምንማረው። እግዚአብሔር ይመስገን ይህን ስላደረሰን ይህን ስለሰጠን። እንግዲህ የቆምነው ከቅዱስ ጳውሎስ የሰላምታ መጽሐፍት ክፍል ውስጥ ነው ያለ ነው። የመጨረሻው ምዕራፍ ሮሜ 16 ቁጥር 13 ላይ ነበርን። በጌታ ሆኖ ለታወቀ ለሩፎንና እኔና ለእርሱም እና ሰላምታ አቅርቡልን ብሎ ቆምበት ላይ ያለ ነው። እንግዲህ ሩፎን እናቱ የጳውሎስም ጭምር ወዳጅ መሆኗን ለማሳየት ይሆናል። እኔና የእርሱ እናት ብሎ ሰላምታ አቅርቡልኝ ያለው ወይም ደግሞ የእናቱ ወላጅ እናቱ ልትሆን ትችላለች። በግልጽ አልተነገረም። ለአስቀሪጦንና ለአፍላሶምጳ፣ ለሄርሜንም፣ ለጳጥሮባም፣ ለሄርማንም ከእነርሱ ጋር ላሉ ወንድሞች ሰላምታ አቅርቡልኝ። ለፍሌጎንና ለዩልያ፣ ለኔርያ፣ ለቶም፣ ለአልጦንያም ከእነርሱም ጋር ላሉ ቅዱሳን ሁሉ ሰላምታ አቅርቡልኝ። እነዚህ እንግዲህ ከባርነት ነፃ ወጥተው የመጡ ክርስቲያኖች ሮማውያን ናቸው። አብዛኛው ስማቸው የሮማውያን ስም ነው። እያንዳንዱን በስም አውቆ ሰላምታ መስጠቱ የሚያገለግላቸውን ደግሞ የሚወዳቸው እንደሆነ ስማቸውንም ጭምር ያወቀ እንደሚያስብላቸው እንደሚጸልይላቸው የሚያሳይ ነው። ይህ መቼም ለሚነበበው በጉባኤው ሲነበብ ሰላምታዎች ሰሙ እንዴት ደስ እንደሚሰኙ ምንም ጥርጥር የለም። በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ። የክርስቶስ አብያተ ክርስቲያናት ሁሉ ሰላምታ ያቀርቡላቸዋል። እንግዲህ ሰዎች ሰላምታ ሲሰጣጡ በተቀደሰ አሳሳም እንዲሆን ያው ሰላምታ ማለት ልክ ይሄ በቤተክርስቲያን ጸልዩ በእንተ ሰላም ሲባል ሁላችንም በአራቱ ማዕዘን ጎንበስ ጎንበስ እንሰግደዋለን ቅዳሴ ላይ። እሱ ሰላምታ የተቀደሰ አሳሳም ይባላል። ሰዎች ክርስቲያኖች ከጥንት ዘመን ጀምሮ በቅዳሴ ውስጥ ተቃይመው ተቆጥተው ቆመው ከሆነ ሊቆርቡ ስለሆነ ሰላምታ የተሰጣጡ ይቅርታ የሚባባሉበትና ፍቅራቸውን የሚገልጹበት አንዱ የአምልኮ ክፍል ነበር። በጥንት ቤተክርስቲያን አንዱ የአምልኮ ክፍል ነበር። አሁንም ዘመን በአንዳንድ አብያተ ክርስቲያናት ካህኑ ወጥቶ ህዝቡን ይጨበጣል፣ ህዝቡ እርስ በርሱ ይጨባበጣል፣ ይተቃቀፋል። እኛ ግን ያው በአራት ማዕዘን እንሰግዳለን። አናውቀው ብዙ ትርጉሙን። እኛ ግን አራት ማዕዘን ቅዳሴ ማለት የምንሰግደው ለአየር አይደለም፣ እርስ በርሳችን ሰላም እንድንባባል የተሰራ ነው። ያው ስላላስተማርናችሁ በደንብ ስላልገባችሁ ሊሆን ይችላል። እንግዲህ በዚህ አይነት ሰላም ከጥንት ዘመን ጀምሮ ይደረግ ነበር። እንደውም የአምልኮ ክፍልም ነበር እስካሁን ዘመን ድረስ ይህን ሰላምታ ነው እርስ በርሳችሁ። ምክንያቱም የሚሳሳሙ ሰዎች ሁሉም አንድ አይደሉም። አንዳንዶቹ የሚሳሳሙባቸው የራሳቸው የሆነ ስጋዊ ፍላጎት ሜት ፍላጎት አላቸው፣ ዝንባሌ ያላቸው። ቅዱሱ ሰላምታ ደግሞ ይሄንን ይመስላል። ከዛ ውጭ ምንድን ነው የሚለን? ነገር ግን ወንድሞች ሆይ እናንተ የተማራችሁትን ትምህርት የሚቃወሙትን መለያየትና ማሰናከያ የሚያደርጉትን ሰዎች እንድትመለከቱ ለምናችኋለሁ። ብዙ ጊዜ በጣም ወንጌል በተሰበከ በተደራጀ ጊዜ ሰዎች እርስ በርሳቸው እንዳይተማመኑ እንዳይለያዩ የሚያደርጉት አክራሪዎች ሃይማኖተኛ ሰዎች ናቸው። ሃይማኖት ተጣሰ፣ ስርዓት ፈረሰ፣ እነዚህ ሆነ የሚሉ ብዙ ጊዜ ከራሳቸው መጥፎ ዓላማ ተነስተው ግን ከላይ ሃይማኖታዊ ቅባት እየቀቡ የሚነሱ ሰዎች ከጥንት ዘመን ጀምሮ የቤተክርስቲያን ፈተናዎች ነበሩ እና እነሱ እንደሚሉት አይደለም። ሃይማኖት ሲበረታ በትምህርት ሲጸና በትምህርት የበለጠ ይጸናል። ሰዎች በትምህርት ሲታነጹ የበለጠ ያውቃሉ። ግን የሚያውቁ ሰዎችን የማይፈልጉ ሰዎች አሉ። ቤተክርስቲያን መሪዎች እንኳን ሆነው ምዕመናን ሲያውቁ ደስ የማይላቸው አሉ። እሽሽ የሚል ምዕመን ቢኖር ሁሌ ደስ የሚላቸው እና ይሄ እንዲሆን ትልቁ ነገር ምንድነው? መሰረታዊ ነገር የቤተክርስቲያን መሪዎች ወንጌል መማር አለባቸው። ህዝቡ እንዲበልጣቸው መሆን የለበትም። አቁፋዳው አዲስ ከሆነ ወይም ጠጁም አዲስ ምንም አይፈነዳም። አቁፋዳው አሮቄ ሲሆን ያልተማረ በቃ ዝም ብሎ ያልተማረ ሲሆን ህዝቡ ሲማር ይፈነዳል። ምክንያቱም ያኛው አሮቄውን አለቃውን ወይም መሪውን ያፈነደዋል። በቤተሰብ ውስጥ የምናየው ነገር ይሄን ነው። መሪዎቹ ሲዘገዩ ህዝቡ በጣም ሲፈላ እንደ ወይን ይፈነዳል። ችግር፣ ጭቅጭቅ፣ ማባረር፣ መበተን ይመጣል ማለት ነው። እንደዚሁም ደግሞ አቁፋዳው አዲስ ሆንና ወይኑ ደግሞ እንደዚሁ ሁለቱም ሚዛናዊ መሆን አለባቸው እና
አለዛ ግን ምንድነው የሚፈጠረው? መለየት በቃ ሁሉም የራሱን ወገን ያመጣል። ያልተማሩን ባልተማሩ ልክ የሆነውን ይሰበስብና ትምህርትን መንፈሳዊ መረዳት ነው እውቀትን እንደ ስህተት አድርጎ ይቆጥራል። በዚህ ምክንያት መለየት ይፈጠራል እና ቤተክርስቲያን መልክ እንዲቀያየር ያደርጋል። አሁን በቤተክርስቲያን ውስጥ የማየው የምታዘበው ይሄን ነው። ሰዎች ሲማሩ የሚሰርጉ ሰዎች አሉ፣ ብጥብጥ ያስነሳሉ። ከዛ እነዛ የተማሩ ሰዎች የሚተማረው እንዲወጡ ሌላ ቤተ እምነት ውስጥ እንዲገቡ ይደረጋሉ። ከዛ በቃ ግን ብዙ አያስኬድም። ይሄ በጣም ኪሳራ ብዙ እንድንከስር ያደረገን የቀናውን ትምህርት በመማር እርስ በርሳችን በመንፈሳዊ እውቀት የምንደጋገፍ እንደሆነም ክርስቲያኖች መሆን አለብን። ሁልጊዜ ሰዎችን ብቻ የምንቃወም ለሰው መልስ የምንሰጥ መሆን የለብን፣ በፍጹም ተከላካይ መሆን የለብን። ራሳችንን አደላድለን ሰዎችን የምንስብ ነው መሆን ያለብን። እና እንደዚህ አይነት ስሜት ያላቸው ሰዎች የሚመጡት ነገር ግን እናንተ የተማርኩትን ትምህርት የሚቃወሙ መለያየትን መሰናከል የሚያደርጉት ሰዎች እንድትመለከቱ እለምናቸዋለሁ። ይመጣሉ ትምህርት ስትማሩ ልክ አይደለም፣ ይህ አመለካከት ልክ አይደለም የሚሏቸው ሰዎች ይኖራል። ሁሌም የእናንተ መማር ለእነሱ ላልተማሩ ሰዎች ልክ አይደለም፣ እውቀታቸው አንዳይ ስለ አይደለም፣ እንደነሱ ስለሆነ የማታምኑት ወይም እንደነሱ ስለሆነ የማታውቁት ልክ እንዳልሆናችሁ ይሰማቸዋል ብዙ ጊዜ። ነገር ግን ምድ ብሎ የሚመክረ ጳውሎስ ከእነዚህ ሰዎች ፈቀቅ በሉ ነው። አታዳምጧቸው፣ ፈቀቅ ማለት ያስፈልጋል። ምክንያቱም ጠብና ክርክርን ጥላቻን ያስተምሯቸዋል ማለት ነው። እንግዲህ እንዲህ ያሉት ለገዛ ወዳቸው እንጂ ለጌታቸው ለክርስቶስ አይገዙምና በመልካምና በሚያቆላመጥ ንግግርም ተንኮል የሌለባቸው ሰዎች ልብ ያታልላሉ። እነዚህ አይነት ሰዎች ለጌታችን መገዛት አለም አላማቸው። ተንኮል የሌለባቸውን ቅን ምዕመናንን እያታለሉ መረበሽ ነው የሚወዱት። መጠንቀቅ ያስፈልጋል። የምታዘዛችሁ ለሁሉ ተወርቷልና እንግዲህ በእናንተ ደስ ይለኛል። ነገር ግን በጎ ነገርን ጥበኞች፣ ለክፉም የዋዎች እንድትሆኑ ወዳል። ነገር ግን ለበጎ ነገር ጥበኞች፣ ለክፉም የዋዎች እንድትሆኑ ወዳል። ታዛችኋል፣ በርትታችኋል ብሎ አደነቃቸውና ግን ይመክራቸዋል እንዳይታበዩ ነው። ለበጎ ነገር ጥበኞች መሆን አለባቸው፣ ለክፉም ደግሞ የዋዎች እንዲሆኑ ወዳሉ። ክፉ ለመስራት የዋህነትን፣ ለክፉ ነገር የዋህ ማለት ምንድን ነው? ልክ ሕፃን ልጅ በቁም ነገር ሳይሰጠው የሚያልፈው ነገር አለ። እንደዛ ሁኑለት ነው። ክፉን ነገር እንዳትከተሉት እንዳትመሰጡበት ነው። ይልቁን ከበጎ ነገር ጋር ተባበራችሁ ጥበበኞች ሆናችሁ የምትማሩበት የምትኖሩበት ሁኑ። የሰላም አምላክ ሰይጣን ፍቅራችሁ በታች ፈጥኖ ይቀጠቅጠዋል። ክብር ይግባው። እናንተ እንዲህ ስትሆኑ የሰላም አምላክ ሰይጣን ፍቅራችሁ በታች ይቀጠቅጠዋል። ከእናንተ ጋር እግዚአብሔር ይሰራል። ሰላም እየሰጣችሁ ሰይጣን ፍቅራችሁ በታች እየቀጠቀጠላችሁ ይመጣል። ይሄ ለሁላችንም ነው። የጌታችን የክርስቶስ ጸጋ ከእናንተ ጋር ይሁን በእውነት አሜን። ለቤተክርስቲያናት ሁሉ፣ ለቤተሰብ መሪዎች፣ ለሚማሩ፣ ለሰማችሁ፣ ለአካፈላችሁ ሁሉ የተወደደው የጌታችን የክርስቶስ ጸጋ ይብዛላችሁ፣ ለሁላችሁ ይሁን። አብሮኝ የሚሰራ ጢሞቴዎስ ዘመዶቼም ሉቂዮስና ኢያሶን ሱሲ ጴጥሮስም ሰላምታ ያቀርቡላቸዋል። ከእሱ ወገን ያሉ ሰዎች ሰላም እንዳሏቸው ነው የሚያሳየው። ጢሞቴዎስ ያው ከግሪክ ወገን እናቱ አይሁድ አባቱ ግሪካዊ ነው። በቅዱስ ጳውሎስ ተመርጦ ተገዝሮ አገልጋይ የሆነ ተማሪው ነው። ዘመዶቼ ሉቂዮስና ኢያሶን ሱሲ ጴጥሮስም ሰላምታ ያቀርቡላቸዋል። ቅድም እንደተባሉ በአይሁዳዊነት ዘመዶቼ የሚላቸው ይመስላል። ይህ መልእክት የጻፍኩ እኔ ጤርጤዎስ በጌታ ሰላምታ አቀርብላቸዋለሁ። ያው በጊዜው መጽሐፍትን የሚጽፉ ጸሐፍት አሉ የተከፈላቸው። ለአንድ ጸሐፊ አንድ መጽሐፍ ይጽፍ 200 አካባቢ ዲናር ይከፈለዋል። በጣም ብዙ ገንዘብ ነው። ግን ይሄ ሰው የቤተክርስቲያን አካል መሆኑን የምታዩት ጸሐፊው እኔም ሰላምታ አቀርብላቸዋለሁ ነው የሚለው። ጳውሎስ ሲናገር እሱ ይጽፋል። መጨረሻ ላይ ደግሞ ጳውሎስ በፊርማው እንደ ፊርማ አድርጎ የራሱ ምልክት አስቀምጦ ነው የሚዘጋው መጽሐፉን። የዲና የቤተክርስቲያን ሁሉ አስተናጋጅ ጋሲዎስ ሰላምታ ያቀርብላቸዋል ይላል። የቅዱስ ጳውሎስ አስተናጋጅ ጋሲዎስ እንደነበረ ቤቱን የከፈተለት እና የሚያስተናግደው እሱን ያሳያል። የከተማው መጋቢ ኤስጦስ ወንድማችንም ጓስጥሮስ ሰላምታ ያቀርብላቸዋል። የከተማ መጋቢ ማለት አስተዳዳሪ እንደማለት ነው። ወይም ደግሞ በዚህ በምግብ እና በዚህ ምንድነው የገንዘብ ሚኒስትር አይነት ነገር ነው። የጌታችን የሱስ ጸጋ ከሁላችሁ ጋር ይሁን ይላል። አሁን ደግሞ ይመርቀናል። አሜን ይሁን። እንግዲህ እንደ ወንጌሌ ስለ ክርስቶስ እንደተሰበከ በዘላለም ዘመንም የተሰወረውን አሁን ግን የታየውን በነቢያት መጽሐፍ የዘላለም
እግዚአብሔር እንዳዘዘ በእምነት መታዘዩን ዘንድ ለአዛብ ሁሉ የታወቀው ምስጢር እንደተገለጠ መጠን ሊያበረታችሁ ለሚችለው ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ስም ክብር ይሁን፣ አሜን። እንግዲህ የመጨረሻው ሀሳብ የቅዱስ ጳውሎስ ሀሳብ ይመስላል። መጽሐፉ ሊዘጋ ሲል መርቆ ጸሐፊው እንደ ወንጌል ስለ ኢየሱስ እንደተሰበከ የወንጌል ስለ ኢየሱስ የሚሰበክ መልእክት ነው። ኢየሱስን የማይሰብክ ወንጌል ወንጌል አይደለም። በቤተክርስቲያን የስብከት ትምህርት ውስጥ አጠቃላይ ወንጌል ኢየሱስ ክርስቶስን ካልጨመረ ወንጌል አይባልም። እና ኢየሱስን የሰበኩበት ወንጌል ከዘላለም ዘመናት የተሰወረው አሁን ግን የታየው አስቀድሞ ዘር አስቀድሞ ያቀደው ከዘላለም በፊት ያቀደው የጌታችን መምጣት የኛ መዳን እቅድ ነበር አስቀድሞ። አሁን ግን በስጋ የታየው በእኛም የተሰበከው በነቢያት መጽሐፍትም የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው በኋላ አሕዛብ አምነው እንዲቀበሉት በነቢያት መጽሐፍት ተሰውሮ የተቀመጠውን ይህን ጥበብ ወይም ይህን ወንጌል ምስጢር እንደተገለጠ መጠን ሊያበረታችሁ ለሚችለው ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ ከዘላለም ክብር ይሁን፣ አሜን። እናንተን ያን ምስጢር አውቃችሁ እንድትበረቱ ያደረጋችሁ ብቻውን አምላክ የሆነ የሚያበረታ በኢየሱስ ክርስቶስ ስም ለእግዚአብሔር አብ ምስጋና ይገባል ብሎ የመልእክቱን ሀሳብ ይደመድማል። እግዚአብሔር የዘላለም አምላክ ነው፣ አሜን። ደስ ይላል። በጣም ትልቅ ተስፋ ነው። ብቻውን ማበረታት የሚችል ነው። ሰው የለኝም እያል የምናለቅስበት አምላክ አይደለም። ብቻውን ሊያበረታ ይችላል። ይህ ትልቅ ነገር ነው። ብቻውን ደግሞ ሰው የሚሻገርበት ጥበብ አለው። ይህ በጣም ድንቅ ነገር ነው። ክብር አለው። ክብሩ የዘላለም ነው። ሁሉም ይህን አሜን ብሎ የሚቀበለው ነው። እኛም አሜን ብለናል። ጳውሎስ አምላክ ሁላችንን ይባርክ። የጳውሎስ አምላክ ቤታችሁን ይባርክ፣ ልባችሁን ይባርክ፣ ቤታችሁን፣ ልጆቻችሁን ይባርክ፣ መንፈሳችሁን ይባርክ፣ ማዕዳችሁን ይባርክ። የጳውሎስ አምላክ ጳውሎ የሰበከው ጊዜ ኢየሱስ ክርስቶስ ሰላም በቤታችሁ በኑሯችሁ ይለፍ፣ በልባችሁ ይለፍ፣ ፍጻሜያችሁን ያሳምር፣ እግሮቻችሁን አጥንቶቻችሁን ይጠብቅ። ለተማራችሁ ቃሉ ለሰማችሁ ሁሉ እግዚአብሔር ጸሎታችሁን ይስማ። እግዚአብሔር ረዳን የምትሉ እጁ ተይዘ ተዘርግታ የያዘቻችሁ ሁኑ። ይህን የሰራ አምላክ ክብር ይገባዋል። የሮሜ መልእክት አስጀምረ ፍጽመን አምላካችን እግዚአብሔር ምስጋና ይገባዋል። አቤቱ ወይ እናመሰግንሃለን። ጸጋ ባለቤት ምሕረትና ብልጥግና ያለ አስቀድሞ ዓለም ሳይፈጠር ያወቅከን ወደዶ ልጅ የተቀበልከን ቤተሰብ ያረከን ልጆች ያረከን አባት የሆንከን የቅዱሳን ቤተሰቦች ያረከን እናመሰግናለን። ስለሰጠን ስለዚህ ቅዱስ ቃል እናከብረሃለን። የሰማኑ ልባችን ውስጥ እንዲያፈራ በእርሻ ውስጥ ወድቆ ብዙ እንዲያፈራ አሞሮችን እንዳይበሉት በኢየሱስ ክርስቶስ እንጠብቀ ሰሚዎችን እንድትባርክ ሀገራችን ሰላም እንድታደረግ ለሁሉ በረከት እንድሰጥ ጾባያችንን እንድትቀበለን ለምንሃለን። እናታችን ቤታችን በረከት የቅዱስ ጳውሎስን በረከት የመላእክትን በረከት አሳድርብን። የተማለጡ ቅዱሳን ሁሉ በረከታቸው ይደርብን። ትልቁ ኃያሉ ጌታችን ኢየሱስ ክርስቶስ ምስጋና ይገባሃል። በእሱ ያለ ክብር ለአንተ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። አቡነ ዘበሰማያት